ጠቅላይ ሚኒስትር አብይ አህመድ ነገ ሐሙዝ ሰኔ 27 2016 በሚካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ከፓርላማ አባላት ለሚቀርቡላቸው ጥያቄዎች ምላሽና ማብራሪያ ሊሰጡ ነው ጥያቄዎቹ የፌዴራል መንግስት የ2016 በጀት ዓመት የሥራ አፈጻጸም ላይ ያተኮሩ ናቸው ተብሏል ጠቅላይ ሚኒስትሩ የመንግስትን አጠቃላይ የሥራ እንቅስቃሴ አስመልክቶ በአመት ሁለት ጊዜ ለፓርላማ ሪፖርት ማቅረብ እንደሚጠበቅባቸው በ208 ዓ የወጣው የህዝብ ተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ይደነግጋል ምክር ቤቱ ለመገናኛ ብዙሀን በላከው መረጃ በነገው ስብሰባ ለጠቅላይ ሚኒስትሩ የሚቀርቡ ጥያቄዎች የመንግስታቸውን የዘንድሮ በጀት የስራ አፈጻጸም ሪፖርት የተመለከቱ እንደሚሆኑ ገልጿል ኢትዮጵያ ኢንሳይደር ያነጋገረቻቸው ሁለት የፓርላማ አባላት ለጠቅላይ ሚኒስትሩ ጥያቄ እንዲያቀርቡ የተነገራቸው የፌዴራል መንግስት የስራ አፈጻጸም ሪፖርት ሳይሰጣቸው መሆኑን አስታውቀዋል ጥያቄዎቻቸውን አስገብተው እንዲያጠናቅቁ ቀነ ገደብ የተሰጣቸው እስከ ባለፈው ሳምንት ረቡ መሆኑን የገለጹት የፓርላማ አባላቱ ሆኖም ሪፖርቱ የተላከላቸው በበነጋተው መሆኑን አስረድተዋል የፓርላማ አባላቱ ባለፈው ጥር ወር መጨረሻ በተካሄደ የተወካዮች ምክር ቤት መደበኛ ስብሰባ ላይ ለጠቅላይ ሚኒስትር አብይ ጥያቄዎች አቅርበው ዝርዝር ምላሽ ማግኘታቸው ይታወሳል በዚሁ ስብሰባ ላይ ለጠቅላይ ሚኒስትሩ ከተነሱ ጥያቄዎች መካከል ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግቢያቢያ ስምምነት ሳቢያ ከሶማሊያ ጋር የገባችበት ውዝግብ ይገኝበታል ኢትዮጵያና ሶማሊያ በውጭ ጉዳይ ሚኒስትሮቻቸው አማካኝነት ከትላንት በስቲያ በቱርክ አንካራ ያደረጉት ውይይት ያለ ውጤት መጠናቀቁ ይታወሳል በቱርክ አመቻችነት ከተደረገው ከዚህ ውይይት መጠናቀቅ በኋላ ሁለቱ ሀገራት በመጪው ነሐሴ ወር መጨረሻ ሁለተኛ ዙር ውይይት ለማድረግ መስማማታቸውን ገልጸዋል በነገው የፓርላማ ስብሰባ ጠቅላይ ሚኒስትሩ ለጥያቄዎች ከሚሰጡት ምላሽ በተጨማሪ የፌዴራል መንግስት የ2017 በጀትን በተመለከተ የተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ ያዳምጣል ይህን ተከትሎ ከሚደረግ ውይይት በኋላ በጀቱ ይጸድቃል ተብሎ ይጠበቃል ለረፍት ለመበተን ሶስት ቀናት ብቻ የቀሩት ፓርላማው በነገው ስብሰባው የተጨማሪ ሴት ታክስ ማሻሻያ አዋጅን ጨምሮ አራት ተዋጆችን መርምሮ እንዲያጸድቅም በአጀንዳ ተይዞለታል በተወካዮች ምክር ቤት የ2016 በጀት ዓመት የማጠቃለያ ሪፖርት ላይ የሚደረግ ውይይትም በነጋ አጀንዳ ዝርዝር ውስጥ ተካቷል